እንዴት ናችው የኢትዮጵያ ልጆች ቆሽ ጎሽ ልጆችዬ እንዴት ነው ትምህርቱ ስላ እየበረታችሁ ነው ወይ አዎን አው ዘንድሮ ብዙ ልጆች እየጎበዛችሁ እንደሆነ እየሰማሁ ነው አሁን ደስ ብሎኛል ግዲ ልጆችዬ ወደፊት ደግሞ ስለ ትምህርት ውጤታችሁም ታጫውቱኛላችሁ ዛሬ ግን አባቶቻችን ከከተቡልን ነባር የዱሮ ተረቶች መሃል የሜዳ ህያና የመንደራ ህይወች እየተባሉ እንዴት እንደተለያዩ የሜዳና የመንደራ ህይወች የሚል እንግዲህ አንድ ጨዋታ አንድ ታሪክ ነግራችኋለሁ የኢትዮጵያ ልጆች ቲቪ የዩትብ ቻናልን ሰብስክራይብ ያድርጉ ልጆችዬ በድሮ ጊዜ የሜዳ ህያና የመንደራ ህያ በአንድ ላይ ይኖሩ ነበር አሁን ይህ ሜዳ ሀያ የሚባለው እንግዲህ ይሄ ጥቁር ነጭ ጥቁር ያለው እናንተ ዜብራ አዎ የምትሉት ማለት ነው እንግዲህ ልጆችዬ በድሮ ጊዜ ሁለቱም ወንድማማቾች ስለሆኑ በአንድ ላይ አድረው በአንድ ላይ ለግጦች ይሰማሩ ነበር አንዳቸው ከሌላቸው በመለየታቸው ምክንያት የጸብ ምክንያታቸው አልነበረም ያገኙትን በልተው ደስ ብሏቸው ይውሉ ይጫወቱ ነበረ ልጆችዬ። ታዲያ በዚህ ሁኔታ ከቆዩ በኋላ አንድ ጊዜ ባልታሰበ ሁኔታ እየተጫወቱ ሲሄዱ አያም በሶ በዝና በስም ብቻ ነበርና የሚያውቁት ድንገት ከመካከላቸው መጥቶ አንዱ ለመውሰድ ሲሄድባቸው ሁሉም ይረባረብና ሌላውን ለማስጣል ይሞክራል ታዲያ በዚህ ሁኔታ አያም በሶ በጋራ መሄዳቸው በጋራ መመለሳቸው አለመነጣጠላቸው እንደ ልብ ሊያጠቃ እንዳልቻለ በጣም ተገነዘበ ስለዚህም አንድ ዘዴ ያሰበ ልጆችዬ ይሄ ዘዴ ምን መሰላችሁ ልጆች አዎ ይሄ ዘዴ ምን መሰላችሁ ይህ እንግዲህ ሲያዩቸው ሁለት የተለያየ ቀለም ያላቸው ስለዚህ አንዳቸውን በሌላኛቸው ላይ ባስነሳባቸው ወይም ደግሞ ስማቸውን አንዱን እንዲህ አለህ እንዲህ ብዬ ብየኮ ብናገር ይሳካልኝ ይሆናል ይነጣጠሉልኝ ይሆናል የሚነጣጠሉ ከሆነ ደግሞ እየጠበቅኩኝ ላጠቃቸው ችላለሁ ብሎ አሰበ ከዛ ልጆችዬ በጣም ይገርማቸዋል አንድ ጊዜ ጥቁርና ነጭ ብቻ ያላቸው የተሸለሙት አህዮች ግጦሽ ላይ ሆኖ ባያቸው ጊዜ ቀስ ድንገት ከመካከላቸው ከተፋለባቸው በዚህ ጊዜ አህዮቹ አያንበስ ሶስት ሲያው በጣም ደነገጡ ከዛ አያንበሶ አራት ተብላን አያንበሶ ሲሉት እሱም አይኔ እንኳን ዛሬ ልበላችሁ አልነበረም የመጣሁት ግን የሚገርማችሁ ነገር እነዚህ ባለ ቡናማ መልክ ያላቸው አህዮች የት እንዳላችሁ እነሱ ስለጠቆሙኝ ለዛን የመጣሁት አለና ልጆችዬ ፋታም ሳይሰጣቸው ከመካከላቸው አንደኛውን ባለ ነጭና ጥቁር የተሸለመውን አህያ አፈፍ ባረገና ሲበላው ሌሎቹ አህዮች አቤት ልጆች ደንግጠው ፈርጥጠው ከዛ ልጆች እዬ ዥንጉርጉር ቀለም የሌላችሁ አዮች ለአቶ በሶ ወገኖቻቸውን በማስጠቃታቸው በጣም አዘኑ ሁለተኛም ወደ እነሱ ላለመመለስ ላችኋለሁ አህያም በሶ ሰባብሮ የጣለውን ሽልምልም አህያ እየበላ ከዋለ በኋላ ሌላ አህያ ፍለጋ ቀጠለ ነገር ግን አንድም እንዳው ልጆችዬ ሽልምልማ ሽልምልም አህያ በአካባቢው ሊያገኝ አልቻለም በዚህ ጊዜ ከዛም እነዛን ሀዮች ሲፈልግ ግጦሽ ውለው ውሃ ጠጥተው ከጠላ ስር ሆነው ሲጋጋጡ ከሩቅ አያቸው ቀስ እያለባ ተጠጋቸው በተጠጋቸው ጊዜ ሀዮቹ አያን አዩት ደንግጠው ልጆች እንደሚሆኑት ጠፋቸው ብለው ተጣሩ አያም በሶ ግን ጅራቱን ወዲያ ወዲህ እያወዛወዘ አሁን ለምን ታናፋላችሁ እኔ እናንተን ሆን ብዬ ላጠቃችኋ አልበጣሁም እኔ ሁልጊዜ ወደ እናንተ የምመጣው ሽልምልሞች ወገኖቻችሁ እናንተ እኔን ከባችሁ ልትረግጡኝና ልትግጡኝ እየተዘጋጃችሁ መሆኑን ስለነገሩኝና ተዘናግታችሁ የምትገኙበትን ጊዜና ቦታ ስለጠቆሚን ብቻ ነው አላቸው ከዛም ልጆች እየንዷ አያንበሶ ከመካከላቸው ዘሎ አንደኛውን አህያ ጋማውን በጠፍሩ በሚያዝ አንድ ጊዜ በክርኗ ደቀቀና መሬት ላይ ደባልቆ ሆዱን ዘነተረው በዚህ ጊዜ ከፊቱ ከበው ይለማመኑ የነበሩት አህዮች ሁሉ በረገጉና እግዲ አውጭኝ በማለት እየሮጡ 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 ወዴት እንደሚሄዱ እንኳን አላወቁም በድንገት ሰዎች ከሚኖሩበት መንደር ደረሱ ከዛም ወደ ሰዎቹ በመጠጋት እባካችሁ እባካችሁ እናንተን እንደው እንደፈለጋችሁ አርጉን እናንተ ብትገሉን ይሻለናል ብታድኑንም እናንተው ትሻሉን አላችሁ እባካችሁ ብቻ የዛሬን ነፍሳችንን አድኑን በማለት ሰዎችን ለመኑ ከዛ ልጆች እየሰዎቹም ታዲያ እንግዲህ እኛም መልቀቅ ካልፈለጋችሁ እንጭናችኋለን አሏቸው አህዮቹም ነፍሳቸውን ለማዳን ሲሉ በሰዎቹ ጥያቄ አህዮቹ ተስማምተው የመንደር አህያ ተብለው እህሉም ምኑም የሚጫንባቸው ሆኑ እላችኋለሁ እንግዲህ ልጆችዬ አባቶቻችን እንዲህ አይነቶቹን ጨዋታዎች እያመጡ መለያየት መልሶ ራስን እንደሚጎዳ እንደገና ደግሞ ጦር ከፈታ ወሬ የፈታ ይላሉ ምን ማለታቸው ነው እንግዲህ አሁን ገና ለገና በሰሚ ሰሚ አንድን ነገር ሳይሆን ገና ለገና ከአንድ ወገን ብቻ ወሬ እያዳመጡ የመለያየት መንገድ እንዳናደርገው መጠንቀቅ እንደሚገባ ያስተምረናል በህብረት ስንሆን ብዙ ነገሮችን በጋራ መቋቋም ማሸነፍ መጎበዝ እንደምንችልም ያስተምረናል ይሄ ታሪክ እሺ እንግዲህ ለወላጆቻችሁ የምትታዘዙ ታላላቆቻችሁ የምታከብሩ ፈጣሪያችሁን ከሁሉም በላይ ደግሞ የምታከብሩ የምትወዱ የምትፈሩ ሀገራችሁንም ኢትዮጵያን ታሪኳን ባህሏን አውቃችሁ እናንተ ደግሞ በትምህርታችሁ ጎብዛችሁላት ነገ ደግሞ ለኢትዮጵያ የምትበጁ መልካም ሰዎች ትሆኑ ዘንድ ፈጣሪ ይቅደምላችሁ ልጆች ጎሽ እንግዲህ በርቱልኝ ደግሞ በሌላ ጨዋታ መለሳል ኢትዮጵያ ልጆች ቴሌቪዥንን አሁኑ ሰብስክራይብ